100 ጊጋባይት 10 ቴራባይት እነዚህን ሁሉ በነፃ የምናገኝበት ነው የሚሆነው ማለት ነው። ከዛ በፊት ግን ወደዚህ ዩቱብ ቻናል ለመጀመሪያ ጊዜ የመጣችሁ ሰዎች ካላችሁ ወይም ዩቱብ ቻናል እያያችሁ ያላችሁ ሰዎች ካላችሁ ዩቱብ የሚባለው ሰብስክራይብ በማድረግ ቤተሰብ ሁኑ። ከዛ በመቀጠል የደወል ምልክቷን እንዲህ በመንካት እኔ የምለቃቸው ቪዲዮዎች ሁሌም ለእናንተ ኖቲፊኬሽን ይደርሳችኋል ማለት ነው። ስለዚህ ወደ ዛሬ ጉዳያችን ስንገባ ምንድን ነው የምናደርገው? እዚህ ላይ ዲጎ ብለን እንጽፋለን። ስለዚህ ዲጎ ክላውድ ላይፍ ቤስት ሚሞሪስ የሚል አለ። እሱን ክሊክ እናደርጋለን። እሱን ስንነካው ቀጥታ ወደዚህ ያስገባናል ማለት ነው። ስለዚህ እዚህ ላይ የምንልካውና እንደዚህ ያመጣልናል። ሶ በኢሜይል እንድንገባ ነው የሚጠይቀን። ስለዚህ እኔ እዚህ ላይ አማራጭ አለው ወይ በኢሜይል ቀጥታ ክሬት አድርጋችሁ መግባት፣ ወይም ደግሞ ኢሜይል ካላችሁ ጉግል ጂሜል አካውንት ካላችሁ በጂሜል አካውንታችሁ ችን ሳይኒን ዊዝ ጉግል የሚለውን መንካት ትችላላችሁ። አለዚያ እንደ አዲስ መመዝገብ እንፈልጋለን ካላችሁ ክሬት አካውንት የምትለዋን ችን መንካት ትችላላችሁ ማለት ነው። ከዛ ኢሜይላችሁ ፓስወርድ ታስገባላችሁ፣ ቀጥታ ክሬት የምትለዋን ትነካላችሁ ማለት ነው። ሶ እኔ ቀጥታ ሳይኒን ዊዝ ጉግል የሚለውን ነካለው። ችን ስነካ ከዚህ ውስጥ ያለኝን ያስመርጠኛል፣ ያሉትን የጉግል አካውንቶች ማለት ነው። ስለዚህ ለምሳሌ እዚህ ከረንት ላይ ያለ 1 2 3 4 ኢሜል አካውንት አለ እዚህ ላይ። ስለዚህ እኔ በዚህኛው ነው መግባት ፈልግለዋለሁ። ሶ እንደዚህ ይመጣልናል ማለት ነው። እንደምታዩት እዚህ ጋ 500 ጊጋባይት በዶላር ነው፣ $3 ነው ለአንድ መንዝ ለአንድ ወር ነው ማለት ነው። ስለዚህ ከዚህ ጋር 10 ቴራባይት አለ። 10 ቴራባይት ማለት በጣም ብዙ ነው። $10 ማለት እንግዲህ ኦኬ። ስለዚህ እኛ የምንፈልገው ፍሪውን ነው ማለት ነው። ሶ ፍሪ 100 ጊጋባይት የሚለውን ክሎድ ስፔስ የሚል አለ እሱን ነው የምንፈልገው ለዛሬ ማለት ነው። እናንተ የምትፈልጉት ከሆነ በዶላር መግዛት ከፈለጋችሁ 10 ቴራባይቱን መግዛት ትችላላችሁ። ስለዚህ እኔ ላሳያችሁ የፈለኩት ዛሬ ቹዝ ይህንን 10 ጊጋባይት ቢለው ነው ማለት ነው። ስለዚህ ምን እናደርጋለን? ይችን ክሊክ እናደርጋለን ማለት ነው። ይችኛዋን በቀይ መከብባትን ፍሬዋን ክሊክ እናደርጋለን ማለት ነው። እዚህ ጋር ይችን ክሊክ እናደርግና እንግባ ቀጥታ። ኦኬ አፕሎድ እንበለው። ሶ እዚህ ጋር ሁለት አማራጭ አመጣልናል፣ አፕሎድ ፋይል፣ አፕሎድ ፎልደር የሚላለ። ስለዚህ እኔ ለምሳሌ አፕሎድ ፎልደር እንበለው። እሺ ኦኬ። ስለዚህ ለምሳሌ እኔ አፕሎድ የማደርገው ፋይል እዚህ ጋር ሎካል ዲስክ ኤ ላይ ነው። እሺ ኦኬ ይህንን ይመስላል። ይኸውላችሁ እንደዚህ እስከሚጨርስ ጠብቁታላችሁ። በፐርሰንት ያሳያችኋል። ኦኬ 500 ሜጋባይት ነው። እንደዚህ ያደረግን 100 ጊጋባይት ማለት በጣም ብዙ ነው። እዚህ ላይ ማስቀመጥ እንችላለን ማለት ነው። እንደዚህ ያደረጋችሁ የምትፈልጉትን ብዙ ስፔስ ይይዛል የምትሉትን እዚህ ላይ ማስገባት ትችላላችሁ ማለት ነው።
ከዛ በሌላ ጊዜ ሄዳችሁ ወደ ዴስክቶፕ ከፈለጋችሁ ወደ ዴስክቶፕ ላይ ኮፒ አድርጋችሁ መውሰድ ትችላላችሁ ማለት ነው። በዚህ መንገድ 100 ጊጋባይት ፍሪ መጠቀም ትችላላችሁ ማለት ነው። ኦኬ አሁን ኦልሬዲ ጨርሶልናል ማለት ነው። ይሄን ይመስላል። ሶ በዚህ መንገድ መጠቀም ትችላላችሁ ማለት ነው። እንግዲህ ቦታችሁን ማጥበብና ኮምፕረስ ማድረግ ትችላላችሁ። እንዲሁም በመትፈልጉበት ጊዜ ወደ ዴስክቶፕ ማምጣት ትችላላችሁ። በዚህ መንገድ መጠቀም ትችላላችሁ ማለት ነው። ሰብስክራይብ አድርጉ። በሌላ ቪዲዮ እስከምንገናኝ ቻው።